በአምስት ደቂቃ አሜሪካን የሚመታው ዜርኮን ሱፐርሶኒክም ፑቲን ትእዛዝ ሰጡም። በታሪክ ስለ አገራቸው ክብር በብዛት የወደቁ ዜጎች ናቸው። አትንኩኝ ባይ ንቁና ሳቁ ዋዛ ፈዛዛ የማይወዱ ናቸው። ቁም ነገር በሌለበት ቦታ መገኘት ያንገሸግሻቸዋል። ሲዋጉ የኖሩ ናቸው። የምዕራባውያንን ባህል አጥብቀው ይጠየፋሉ። በዓለም ላይ ካሉት ወግ አጥባቂ ህዝቦች መካከል ቀዳሚዎቹ ናቸው። ከመሪው እስከ ተራው ህዝብ ድረስ አጥባቂ ሃይማኖተኞችም ናቸው። ከሳይቤሪያ በረሃ ንግድ እስከ በረዷማው ድረስ ሰፊ ግዛት አላቸው። በዓለም ላይ ትልቋን አገር መስርተዋል። በጦረኝነታቸው ዓለም ይመሰክርላቸዋል። ቀያዮቹ ሩሲያዎቹ በአገራቸው ጉዳይ ተለያይተው አያውቁም። ዋና የገቢ ምንጫቸው እርሻና የጦር መሳሪያ ነው። በነዳጅም የከበሩ ናቸው። ከጥንት እስከ ዛሬ ድረስ ስለ አገራቸው ሉዓላዊነት እየተፋለሙ እዚህ ደርሰዋል። ዛሬም ከምዕራባውያኑ ጋር ብቻቸውን አንገት ለአንገት ተናንቀው ይገኛሉ። ሩሲያዎች እሳት የሚተፉ እጅግ አደገኛ መሳሪያዎችን አምርተው ራሳቸውን እየተከላከሉ ነው። ከሰሞኑም ዜርኮን የተባለ አሜሪካን በአምስት ደቂቃ ውስጥ ደርሶ የሚያጠፋ መሳሪያ በይፋ ወደ ጦራቸው አቀላቅለዋል። የዜርኮን ሱፐርሶኒክ ሚሳኤል ከባህር ላይ ተነስቶ እሳት የሚተፋ መሳሪያ ነው። በፑቲን ትእዛዝ ገብቷል። ቆፍጣናው ፑቲን የሩሲያ የጦር መርከቦች ዜርኮንን ይታጠቃሉ፣ ጠላቶቻችንንም ያስጨንቃሉ ብለዋል። ዜርኮን ከድምፅ በዘጠኝ እጥፍ የሚፈጥን አዲሱ የሩሲያ ሱፐርሶኒክ ሚሳኤል ነው። የማይበገር የተባለው ሚሳኤሉ ከባህር ላይ ተተኩሶ የአሜሪካዋ ዋሽንግተንን ለመምታት አምስት ደቂቃ ብቻ ይበቀዋል። ዓለም ላይ ሀገራት ሁለት ምርጫ አላቸውም። የአሜሪካ ወዳጅ ሆኖ እየተጋለቡ መኖር አሊያም ደግሞ እንደነ ሩሲያ ከነ አሜሪካ ጋር ፊት ለፊት ተጋጭቶ እየተፋለሙ መኖር። አሜሪካ ሀገራትን በሁለት ከፍላ ታያቸዋለችም። በእውቀቱ ስዩም አንድ ቀልዳለችም። ከአራት ኪሎ ወደ መገናኛ ተሳፋሪ የሚጭን የታክሲ ረዳት አራት ኪሎ ያለውን ህዝብ በሁለት ከፍሎ ይመለከተዋል። እሱም ወደ መገናኛ የሚሄድና ወደ መገናኛ የማይሄድ በሚል ነው። አሜሪካም የዓለም ሀገራትን በሁለት ከፍላ ታያቸዋለችም። ጠላት የሆኑና ወዳጅ የሆኑ በሚል ወዳጆቿን ለእሷ እየገበሩ በሰላም እንዲኖሩ ትፈቅድላቸዋለችም። እንደ ሩሲያ ጠላት የተባሉትን ሀገራት ደግሞ መውጫ መግቢያ ማሳጣት ትፈልጋለችም። ነገር ግን እንደ ፑቲን አይነት ቆራጥ መሪ ያላት ሩሲያ በቀላሉ ልትንበረከክላቸው አልቻለችም። ቭላድሚር ፑቲን በትላንትናው ዕለት እንዳስታወቁት ዜርኮን አዲስ ሱፐርሶኒክ ሚሳኤል የማይበገር አዲስ የጦር መሳሪያ ነው። አዲሱ የሩሲያ ዜርኮን ሱፐርሶኒክ ሚሳኤል ከድምፅ በዘጠኝ እጥፍ የሚፈጥንና በቀላሉ የማይመታ ነው። በዚህ ሚሳኤል ፊት በዓለም ላይ የሚገኝ የትኛውም ራዳር አይኑን እንደታወረ በጥቁር ጨርቅም እንደታሰረ ነው። ሚሳኤሉ ጠላት ሳሎን ድረስ ዘልቆ እስኪፈነዳ ድረስ በዛ በኩል ሲከንፋየውት፣ በዚህ በኩል እኮ ድምፁን ሰምቼው ነበር የሚል እማኝ አይገኝም። ይህ በፊቱ ያሉትን ራዳሮች ሁሉ አይነ ስውር የሚያደርገው የራሻዎቹ ሃይፐርሶኒክ ሚሳኤል የመዝገብ ስሙ ዜርኮን ነው። ፑቲን በከፍተኛ ሁኔታ ተማምኖበታል። የዘላለም ጠላት የሚሏትን አሜሪካን ብቻ ሳይሆን በቅርብ ያሉትን አውሮፓውያንንም በዚህ ሚሳኤል እያራዷቸው ይገኛሉ። ይህ የቭላድሚር ፑቲን ቀኝ እጅ የሆነው ሚሳኤል በሰዓት 7350 ኪሎ ሜትሮችን የሚምዘገዘግ ሲሆን ስለ ሚሳኤሉ አንዲት ቃል በተተነፈሰች ቁጥር የባይደን ሰውነት የሚረድበት ዋነኛው ምክንያትም በአሜሪካ የትኛውም ጫፍ የተተከሉ ራዳሮች ይህንን ሚሳኤል የማየት ብቃት ስለሌላቸው ነው። ለእነዚህ ራዳሮች ከዚህ ሚሳኤል ጋር ውረድን ውረድ መባባል አይንን ቢወጉ እንኳን በማይታይበት ድቅድቅ ጨለማ ከመጓዝ ቢከፋ እንጂ ዝቅ አይልም። ሚሳኤሉ እስከ 1000 ኪሎ ሜትር ርቀት ድረስ የሚገኝ ኢላማውን በዚህ ነው መምጫው ሳይባል ወደ አለመኖር የማሸጋገርን ብቃት የተላበሰ ሲሆን መጥቶ ለመጣል በጣም አስቸጋሪ የሆነበት ዋነኛው ምክንያት ሚሳኤሉ ወደ ኢላማው በሚገሰግስበት ወቅት እጅግ ፈጣን ከመሆኑ የተነሳ ከፊት ለፊቱ ያለው የአየር ግፊት ፕላዝማ የሚባል ደመና የሚሰራ ሲሆን የራዲዮ ሞገዶችንም ውጦ ስለሚያስቀር የትኛውም ራዳር በፍጹም ሊያየው አለመቻሉ ነው። በነገራችን ላይ ሌላኛዋ የዓለማችን ሌላ ኃያሉ አሜሪካ እንደዚህ አይነት ሚሳኤሎችን አፈላልጎ በማግኘት የሚያወድም አጊስ የተባለ ምርጥ መሳሪያ አላትም። ታዲያ ይህ መሳሪያ ለምሳሌ የራሻዎቹን ዜርኮን የተባለውን ሃይፐርሶኒክ ሚሳኤል በአጸፋ ምላሽ መጥቶ ለመጣል ቢያንስ ከ8 እስከ 10 ሰከንዶች ያስፈልጉታል። ዳሩ ሚሳኤሉ በእነዚህ ሰከንዶች ብቻ እስከ 20 ኪሎ ሜትሮች ተጉዞ ጉዳዩን ከድጡ ወደ ማጡ ያደርገዋል። እዚያ ላይ እነዚህ ሚሳኤሉን ለመጣል አገልግሎት ላይ የሚውሉት ጸረ ሚሳኤሎች ልባቸው ይፈነዳል እንጂ ከዜርኮን በላይ ወይንም እኩል መፍጠን አይችሉም።
እንደው ለምሳሌ የአሜሪካ የጦር መርከቦች ላይ የሚገኝ ራዳር 160 ኪሎ ሜትር ርቀት ላይ ሚሳኤሉን እየተምዘገዘገ ሲመጣ አየው ብለን ብናስብ እንኳን ሚሳኤሉን መጥቶ ለመጣል ያለው ጊዜ አንድ ደቂቃ ብቻ ነው። ከዚያ በኋላ የሚያቀርበው መፍትሄ ሁሉ ግን እንደዘገየ ፍርድ ይቆጠራል። በዚያ አንድ ደቂቃ ውስጥ አሜሪካኖቹ ሚሳኤሉን ለማውደም ያላቸው አማራጭ ሁለት ብቻ ነው። አንድ፣ ሚሳኤሉን ልክ እንደተተኮሰ እዚያው ደርሶ ማዳፈን። ሁለት፣ አንዳች የሚበር ነገር ወስዶ ከሚምዘገዘገው ሚሳኤል ጋር ማላተም። ነገር ግን ሁለቱንም እስከምታደርግ ጊዜ አይሰጥም። ሚሳኤሉ እስከ 1000 ኪሎ ሜትር ክልል ውስጥ የማጥቃት አቅም ያለው ሲሆን በፍጥነቱ በዓለማችን ላይ ተወዳዳሪ አልተገኘለትም። ሩሲያ በሚሳኤሉ ላይ ሙከራ ማድረግ የጀመረችው በፈረንጆቹ 2021 የበልግ ወቅት ሲሆን የመጀመሪያዎቹ ሙከራዎችም ከሰርጓጅ መርከቦች ላይ የተደረገ ነበርም። ሚሳኤሉ ለባህር ኃይልና ለምድር ጦር እንዲሆን ተደርጎ የተሰራ ሲሆን ለባህር ኃይል የተሰራው ለሰርጓጅና ባህር ላይ ለሚጓዙ መርከቦች እንዲታጠቁ ተደርጎ የተሰራ ሲሆን የሚሳኤሉ ፍጥነትም ከድምፅ በዘጠኝ እጥፍ ይበልጣል የተባለ ሲሆን ይህም ለአየር መከላከያ ስርዓቶች አስቸጋሪና የማይመታ አድርጎታል። አየር ላይ ያለ የመገለባበጥ አቅም ያለው ሲሆን አውዳሚ የጦር መሳሪያዎችን ጨምሮ የኒውክሌር አረር መሸከም የሚችል መሆኑም ተነግሯል። የሩሲያ መገናኛ ብዙሃን እንደዘገቡት ከሆነ ሚሳኤሉ ከዓለም አቀፍ ህዋ አካል ላይ ከተተኮሰ የአሜሪካዋ ዋሽንግተንን ለመምታት 5 ደቂቃ ብቻ ይፈጅበታል። የብሪታንያው ሚረር ጋዜጣ እንዳስነበበው ከሆነ ደግሞ ከዓለም አቀፍ ህዋ አካል ላይ ከተተኮሰ የብሪታንያዋ ለንደን ከተማን ለመምታት 4 ደቂቃ ብቻ ይበቃዋል ተብሏል። የሩሲያው ታስ የዜና ወኪል ማንነታቸው ያልተጠቀሰ የጦር ምንጮችን ጠቅሶ ባወጣው መረጃ ዚርኮን ሱፐርሶኒክ ሚሳኤልን የታጠቁ የሩሲያ የጦር መርከቦች በቀጣይ ወራት ጦሩን ሙሉ በሙሉ ይቀላቀላሉ። ምዕራባውያን በዲሞክራሲ ሳይሆን በጥቅም ያምናሉ፣ ጥቅማቸውን ደግሞ በኃይል ያስፈጽማሉ። ዞሮ ዞሮ ራሳቸውን የሚያስከብሩት በመሳሪያ ስለሆነ የሚፈሩትም መሳሪያ ነው። አሁን ያለው የዓለማችን ሀቅ በጥቅም የመጣን ለመመከት አገልግሎት ላይ ለመዋል ተመራጩ ህግ ሳይሆን ፈርጣማ ጡንቻና ማናለብኝነት ነው። ታዲያ በዚች እንደ ቆዳ በተወጠረች ዓለም ውስጥ የሚገኙ ሀያላን መንግስታት ሰማይ ወጥተው ምድር ሰርስረው እጅግ እየረከቡና አውዳሚ የጦር መሳሪያዎችን እጃቸው ለማስገባት ደፋ ቀና ማለታቸውን ከመቼውም ጊዜ በላይ አጠናክረው ቀጥለዋል። ከነዚህ አገራት መካከል ምናልባትም ግንባር ቀደሟ ሩሲያ ናትም። እንደውም ጉዳዩን በቅርበት የሚከታተሉት የዓለም አቀፍ ፖለቲካ ተንታኞች እንደሚሉት ከሆነ መጪው ዘመን የሩሲያ እጅግ የረቀቁ የጦር መሳሪያዎች ዘመን መሆኑ አይቀሬ ነው። በሰማይ ላይ ሱ-57ን የመሳሰሉ እሳት የሚተፉ ጀቶች አሏትም። በባህር ላይ የባህር እሳት በመባል የሚታወቀው ፓሲዶን ሰርጓጅ መርከብ አላትም። ከአውሮፕላን ላይ የሚወነጭፈውን ሃይፐርሶኒክ ሚሳኤል ከታጠቀችም ሰነባብታለችም። ይህንን መሳሪያ ከሷ ውጭ የታጠቀችው ቻይና ብቻ ናትም። ለዚርኮን አይነት አህጉር አቋራጭ ሚሳኤሎቿንም አዘጋጅታ ራሷን እየጠበቀች ነው። የዩክሬን ጉዳይ ያበቃ ቢመስልም ሩሲያ ግን ኃይሏን ዕለት በዕለት እያሳደገች ጠላቴነሽ የሚሏትን እንቅልፍ እየነሳች አለችም። ሩሲያውያን ካለፈው ስህተታቸው ተምረው ጠንካራ ሀገር መስርተዋል። ጠንካሯ ሩሲያ ጠንካራ መሪዋን አግኝታለችም። በጦርነት መሃል የተወለደው ቭላድሚር ፑቲን ሀገሩን ወደ ክብሯ ከፍ ማድረጉን ቀጥሏል። አበቃን። ሰናይ ጊዜን ተመኘን። ሰላም ለዓለማችን ይሁን።